ने कासने आगे जाल पाके ने रखा ने रखे ने साथ में आगे दे लोयारे किए बरामासी እነዚህ ሌባ በሙሉ ሰብስቦ ይዞ ለህግ ማቅረብ አለበት ሌባ ምንጊዜም ለሀገር አይበጅም ተይዞ ለህግ ማቅረብ አለበት ነው ማለት ነው የትግራይ ህዝብ ወንድም እህት ነው ከዚህ በፊትም ወንድም እህቶቹን ማግዷል አሁን ከዚህ በኋላ መማገድ የለበትም ከመንግስት ጎን ቆሞ ይሄንን ማውገዝ አለበት ነው ማለት ነው ስሜ አቶ አብዱል ማሰሮ ይባላል አዋሳ ከተማ ቶታል መንደር ነው መኖራዬ ዛሬ ባገራችን ካጂ በመከላከያችን ላይ የፈጸመውን ድርጊት በራሴ ስምና በኢትዮጵያ ስም በእግዚአብሔር ስም ለመቃወም ነው የወጣሁት የኢትዮጵያ ህዝብ ሁኔታውን ነክቶ ከዳር እስከ ዳር ተነቃንቆ የህወት መስዋዕትነት በመከፈል ይህንን ዘራፊ የህወት ቡድን በማስወገድ የለውጥና እድገት ጎዳና መጀመሩ ሁላችንም የምናውቀው አቅ ነው ይሁንና ዘርፎ የለመደው የህወት ቁንጮ ቡድን መሰል ጥቅም ተጋሪዎቻቸውና ተስፈኞችን በማስተባበር አሁንም ተመልሶ ወደ ስልጣን በመውጣት የለመደውን የዘረፋ ተግባሩን ለመቀጠል የተለያዩ የትርምስና የሽብር ተግባራት እየፈጸመ የቆየ ቢሆንም ምኞቱ ባስተዋዩ ኢትዮጵያ ህዝብ ሲከሽፍበት ህገ መንግስትን በመጣስ ከጠላት ጋር በማበር የብሔር ብሔረሰቦች ተምሳሌት የሆነውን የመከላከያ ሰራዊታችንን በመሽት በማጥቃት የመደምሰስ ሙከራ አድርገዋል የጀግናው ሰራዊታችን ጠንካራ መከላከል ያደረገ ቢሆንም ይቅር የማይባልላቸው አሳፋሪ ተግባር ፈጽመዋል ስለሆነም አንድነታችንን አጠናክረን የጽንፈኞቹንና የቅጥረኞቹን ሀገር የማፍረስ ተግባር እንከላከል እያልኩኝ ድልና ድምቀት ለጀግናው መከላከያ ሰራዊታችን ይሁን አመሰግናለሁ የሀገሬ ወታደር እንዲህ ይዘምራል ሲሰዋም ለሀገር